ሰላም ጤና ይስጥልኝ ውድ የኛ ቲዩብ ተከታታዮቻችን። ቃሊቲ ማረሚያ ቤት ትምህርት ቤት ሆኖኛል ይላል ደበበ ሸቱ። ከቢቢሲ ጋር የነበረውን ቆይታ እንደሚከተለው እናቀርብላችኋለን። በ1936 ዓ.ም ተምረት ነው የተወለደው ደበበ ሸቱ። በሀገር ፍቅርና በቀዳማዊ ኃይለ ሥላሴ የአሁኑ ብሔራዊ ቲያትር መድረክ ላይ ለረጅም ዓመታት በተዋናይነት በአዘጋጅነት ነግሷል። በተለያዩ ፊልሞች ላይ በመሪ ተዋናይነት ተሳትፏል። ሆሊውድ ውስጥ በተሰራው ሻፍቲን አፍሪካ በተሰኘው ፊልም ላይ በመሳተፍ ስሙን በደማቁ ጽፏል። ከጋዜጠኝነት በተጨማሪ በሬዲዮና በቴሌቪዥን ስራዎችም ላይ ተሳትፏል። ያላቻ ጋብቻ፣ ሮሚዮና ጁሊየት፣ ዳንዴው ጫቡዴ ከተወነባቸው ስራዎቹ ጥቂቶቹ ናቸው። በእንግሊዘኛ ከሰራቸው ፊልሞች መካከል ዘ ሴይለር፣ ፍሮም ጂብራልታር፣ ጉማ፣ ዘ አፍሪካን ስፓይ፣ ዘ ግሬቭ ዲገርና ዘ ግሬት ሪቢሊዮን ይጠቀሳሉ። ደበበ በአማርኛ ብቻ ሳይሆን በእንግሊዘኛ የተጻፉ ተውኔቶች ላይም ተሳትፏል። ዘ ጌም ኦፍ ቼዝ ላይ በትወና፣ ኦቴሎ ላይ በመተወንና በማዘጋጀትም አሻራውን አኑሯል። ደበበ በ1995 ቀስተ ደመና ፓርቲን ተቀላቅሎ በኋላም ቅንጅት ውስጥ የህዝብ ግንኙነት ነበረ። በዚህ የፖለቲካ ተሳትፎ ከአንድ ዓመት በላይ ታስሯል። ይህ ጎሞቱ የሚወያ ሰው ኬንያ ናይሮቢ በሚገኘው የቢቢሲ ቢሮ ሂዶ ቃለ መጠይቅ አድርጓል። እኛም ቀጣዮቹን ጥያቄዎች እንደሚከተለው አቅርበንላችኋል። ቢቢሲ፣ ጤናህን እንዴት ነህ? ደበበ ሸቱ፣ እግዚአብሔር ይመስገን ደህና ነኝ፣ አላማረርም። ቢቢሲ፣ ባዶ እግር ቲያትር ላይ ተሳትፈሃል ተብሎ ነበር፣ ግን አላየንህም። ለምን ነበር? ደበበ ሸቱ፣ አንድ ጊዜ አሞኝ ሆስፒታል ገብቼ ነበር እና ለጊዜው አቋርጬ ነበር። እየደከመኝ አንዳንድ ጊዜ ከእድሜ አንጻር እያየሁት እንጂ በተቻለ መጠን እየሰራሁ ነው። ቢቢሲ፣ ከእስር ቤት ከወጣህ በኋላ እንደ አዲስ በተለያዩ ስራዎች ወደ አድናቂዎች መጥተሃል፣ መጽሐፍም ተርጉመዋል። መጽሐፉ ምን ያህል ተነቧል? ደበበ ሸቱ፣ ተነባቢነቱ ምን ያህል እንደሆነ መረጃው የለኝም፣ ነገር ግን ገበያ ላይ አልቋል። ቢቢሲ፣ ስንት ኮፒ ነው ታትሞ ያለቀው? ደበበ ሸቱ፣ አገር ውስጥ ወደ 10,000 ኮፒ ሲሆን በውጭም ታትሞ ለገበያ የቀረበው እንደዚሁ ተሽጦ አልቋል። ስለዚህም አገር ውስጥ በድጋሚ ሊታተም ነው። ቢቢሲ፣ ሌላ እየጻፍክ ነው ወይስ እየተረጎምክ ያለው መጽሐፍ አለ? ደበበ ሸቱ፣ በቅርብ ጊዜ ለህትመት የሚበቃ ተርጉሜ የጨረስኩት መጽሐፍ አለ። መጽሐፉ ወደ ኢትዮጵያ ስለመጡት የመጀመሪያ ካቶሊክ ጳጳስ አቡነ ዛርሶ ነው። ስለ እርሳቸው ብዙ አይነገርም። ጃንሆይን ፈረንሳይኛ ያስተማሩት አቡነ ዛርሶ ናቸው ይባላል። ነገር ግን አይደሉም። አቡነ ዛርሶ መርጠው ያሳደጓቸው አቶ አለማየሁ የሚባሉ ሰው ናቸው። ጃንሆይ በስደት በሄዱበት ጊዜ ሊግ ኦፍ ኔሽን ውስጥ ገብተው እንዲናገሩ ያደፋፈሯቸው፣ ያስገደዷቸው፣ እንደውም ከፈረንሳይና ከሌሎች ሀገሮች አብረዋቸው የሚሄዱ ሰዎች እንደሚኖሩና ይህንን ካላደረጉ ግን የጣሊያን መንግስት ያለምንም ተቃውሞ ኢትዮጵያን ቅኝ ስለሚገዛ ሄደው ንግግር ያድርጉ ያሉ ትልቅ ሰው ናቸው። ንግስቲቱ ባያቆሟቸው ኖሮ የኢትዮጵያ ሕዝብ በሙሉ ካቶሊክ ይሆን ነበረ፣ ካለህበት ቦታ እንዳትንቀሳቀስ በማለት የገደቧቸው። ታሪካቸውን በፈረንሳይኛ ነው የጻፉት። እኔ ወደ እንግሊዘኛ ተመልሶ የታተመውን መጽሐፍ ከአንድ ወዳጄ ጋር አግኝቼ ነው አንብቤ የተረጎምኩት። ቢቢሲ፣ መቼ ነው ገበያ ላይ የሚውለው? ደበበ ሸቱ፣ ገና ወደ ማተሚያ ቤት አልሄደም። ምናልባት ከሁለት ወር በኋላ ታትሞ ገበያ ላይ ይውሉ ይሆናል። ቢቢሲ፣ ከእስራኤላውያን ጋር ቀይ ቀንበጦች የሚል አንድ ፊልም እየሰራህ እንደነበር ሰምቻለሁ። ኢትዮጵያ ውስጥ ታየ? ደበበ ሸቱ፣ ኢትዮጵያ ውስጥ አልታየም። አሁንም ገና ፌስቲቫሎች ላይ እየቀረበ ነው። ከሁለት ዓመት በፊት ካናዳ ቫንኩቨር ላይ ዓለም አቀፍ የፊልምና የቴሌቪዥን ፌስቲቫል ላይ ታይቶ በምርጥ መሪ ተዋናይ ዘርፍ ተሸላሚ ሆኛለሁ። ቢቢሲ፣ በመሪ ተዋናይነት ብቻ ነው የተሳተፍከው? ደበበ ሸቱ፣ በትርጉሙም ተሳትፎ ያለው ስክሪፕቱን ወይም ጽሁፉን ከእንግሊዘኛ በመመለስና ዳይሬክተሩን በማገዝም ተሳትፎ ያለው። ቢቢሲ፣ ከምናውቃቸው ሰዎች ማን ማንን ተሳትፎበታል? ደበበ ሸቱ፣ ከምታውቃቸው መካከል እኔ ብቻ ነኝ የተሳተፍኩበት። ቢቢሲ፣ ፈረንጆቹን አታውቃቸውም እያልከኝ ነው? ደበበ ሸቱ፣ አይደለም፣ ቤተ እስራኤሎቹን አታውቃቸውም ለማለት ነው። ደራሲውና ጸሐፊው ቤተ እስራኤላዊ ነው። ፊልም ስራ ተምሯል። 2 ዘጋቢ ፊልሞችን ሰርቷል። አንደኛው ተሸልሟል። ፕሮፌሽናል ኤዲተር ነው። የአይቲ ኤክስፐርት ወይም ባለሙያ ነው። በዳይሬክቲንግና በአክቲንግ ወይም በተዋናይነት 2 ዲግሪ ያለው አሁን ኢትዮጵያዊ ነኝ ነው የሚለው። ከኔ ጋር ከተገናኘም በኋላ 2 ጊዜ ወደ ኢትዮጵያ መጥቷል። ቢቢሲ፣ ማን ይባላል? ደበበ ሸቱ፣
ባዚጌት ይባላል። በህፃንነቱ ነው ወደ እስራኤል ሄደው ከራሱ ህይወት በመነሳት ነው ፊልሙን የጻፈው። በፊልሙ የሚያሳየው የባህል ልዩነት በቤተሰብ ውስጥ የሚያመጣን መለያየት ነው። ፊልሙ ለመጀመሪያ ጊዜ ቴል አቪቭ ውስጥ በ9 ሲኒማ ቤቶችና በ9 ቴሌቪዥን አንዴ ነው ለእይታ የበቃው። የመክፈቻ ፕሮግራም መዝጊያ ላይ ቡናና ሻይ ያለን ከእንግዶች ጋር ስንወያይ አንዲት ሁለተኛ ዲግሪዋን አጠናቃ 3ኛ ዲግሪዋን እየሰራች ያለች ቤተ እስራኤላዊት ወጣት መጣ። ከሚገባኝ በላይ አጥብቃ መሰገነችኝ። እኔም ምን ነው እንዲህ ምስጋናውን አጠነከርሹ ብዬ ስጠይቃት ፊልሙ ላይ ከአባቷ ጋር የተጣላችው ልጅ ስመለከት የኔ ታሪክ መስሎኝ ነው ብላ ነገረችኝ። ከአባቴ ጋር ሳንነጋገር ብዙ አመት ሆኖናል አለች። አባትሽ ዛሬ አልመጡም ስላት መጥተዋል ብላ በርቀት ጠቆመችኝ። ሄጄ አባትየውን ፊልሙን እንዴት አዩት ስላቸው ልጄንና እኔን አየሁበት፣ እግዚአብሔር ይስጥህ አስለቀስከኝ አሉኝ። ታዲያ ለምን ልጆትን አያናግሯትም ብላቸው ከእርሷ ጋርማ በቃ ተለያየን አሉኝ። አሁን ብትመጣ ስላቸው ልጄ ነች አቅፌ ስማት አለሁ አሉ። ከዚያ አገናኘኋቸውና ተላቀሱ እና ሌሎች ሰዎችም እንዲህ እንዲያደርጉ ያስቻለ ፊልም ነው። ባዚጌት ይህንን እድል ስለሰጠኝ በጣም አመሰግነዋለሁ። ቢቢሲ ከፊልሙ በፊት ትተዋወቁ ነበረ? ደበበ እሸቱ፦ አንተዋወቅም። ሲፈልገኝና የተለያዩ ሰዎችን ሲጠይቅ ቃሊቲ ነበርኩ፣ ትምህርት ቤት ነበርኩኝ። ስለዚህ አላገኘኝም። ከቃሊቲ ከወጣው በኋላም ሰዎች አታገኘውም ብለውት ተስፋ አስቆርጠውት እንደነበር አጫውቶኛል። በኋላ ግን ቺካጎ የሚኖር አንድ ኢትዮጵያዊ ልጅን ፌስቡክ ላይ አግኝቶት የደበበ እሸቱ ልጅ ነሽ ብሎ ይጠይቃታል። እርሷም ሌላ ነገር ስለመሰላት ምን አገባህ ብላ ትመልስለታለች። በኋላ ላይም አባትሽ እስራኤላውያን ለስራ እየፈለጉት ነው ብሎ ዝርዝሩን ሲያጫውታት ለጠይቀውና እሺ ካለኝ ስልኩን እሰጣችኋለሁ ብላቸው አናገረችኝ። ከዚያ በኋላ ነው የደወሉልኝ። በንግግራችን መካከል እሺም እንቢም ከበማለት በፊት ጽሁፉን ማየት አለብኝ አልኩ። ሲኖፕሲሱን ወይም የጽሁፉን ጭብጥ ላከልኝ። እኔ በሲኖፕሲሱ አላምንም፣ ምክንያቱም በመካከል በርካታ ነገር ሊካተትበት ይችላል። ስለዚህ ሙሉ ጽሁፉን ላክልኝ አልኳቸው። ላኩልኝ። ከዚያም ትንሽ ፊልም ተቀርጸ ላክልን አሉኝ። ላኩላቸው። ከዚያ በኋላ ግን ጠፉ። እኔም ትተውታል ብዬ ተቀምጬ ባለሁበት ካናዳ ልጄን ለመጠየቅ ከባለቤቴ ጋር በሄድንበት ደወሉልኝ። ከዛም ኮንትራት ለመፈራረም ለንደንና እኛም ለንደን እንመጣለን አሉኝ። አልመጣም አልኩ። ኮንትራቱን ከተፈራረምኩ ወኢትዮጵያ አሊያም እስራኤል ነው መሆን ያለበት ብያቸው በዚያው ተስማምተን እስራኤል ልጄ ተፈራረምን። ለመጀመሪያ ጊዜ የተገናኘ ነው እዚያው ነው። ቢቢሲ ከኢትዮጵያ በብዛት በዓለም አቀፍ ደረጃ በሚሰሩ ፊልሞች ላይ ስትሳተፍ የማውቀው አንተን ነው። ካንተ ውጪ በዓለም አቀፍ ፊልሞች ላይ የሚሳተፉ ሌሎች ኢትዮጵያውያን አሉ? ደበበ እሸቱ፦ ዘውዴ አርአያ የምትባል ጣሊያን ሀገር ከፍተኛ እድል አግኝታ ፊልም የምትሰራ ኤርትራዊ ታውቃለሁ። ቢቢሲ፦ ከኤርትራዊቷ ውጪ እዚህ ሀገር ያለኸው አንተ ነህ? ደበበ እሸቱ፦ አይደለሁም፣ ሌሎችም ሊኖሩ ይችላሉ። ቢቢሲ፦ ቅድም ስለ ቃሊቲ ስታነሳ ትምህርት ቤት ነበርኩ አልክ። በእርግጥ የቃሊቲ ቆይታ እንደ ትምህርት ቤት ነው የምታየው? ደበበ እሸቱ፦ አዎ፣ እንደ ትምህርት ቤት ነው የወሰድኩት። ቢቢሲ፦ ምን ተማርክበት? ደበበ እሸቱ፦ ትዕግስትን ተምሬበታለሁ። ሲጋራ ከብዙ አመታት በኋላ ማቆም የቻልኩት ቃሊቲ ነው። ሰዎች እስር ቤት ሲጋራ ይለምዳሉ እንጂ ሲጋራ አይተውም ሲሉ ይሞግቱኛል። እኔ ግን ማቆም እችላለሁ ብዬ አቆምኩኝ። አንድ ሰው በሚታሰርበት ጊዜ ሰው መሆኑ እንደሚጠፋ ተምሬበታለሁ። እስር ላይ ያለ ሰው የራሱ ሰው አይደለም፣ ሰዎች ናቸው። እንዲቀመጥ፣ እንዲነሳ፣ እንዲበላ፣ እንዲጠጣ፣ እንዲሄድ፣ እንዲቆምና እንዲያዘግም የሚነግሩት የሚቆጣጠሩትም ከበላይ ያሉት ሰዎች ናቸው። እኛን ያጋጠሙን ደግሞ ክፎች ናቸው። ሊጎዱን ይሞክሩ ነበረ፣ ግን ሳይደግስ ሳይጣላም ሆኖ ፖሊሶቹን በፍቅር አሸንፈናቸው ነበረ። በወቅቱ የነበሩት ኃላፊዎች ፖሊሶቹን በየወሩ ይቀይሯቸው ነበረ። እኛ ጋር በተመደቡ ማግስት ደግሞ ከኛ ጋር ወዳጅ ይሆናሉ። እኛ እንነግራቸው የነበረው እነሱ እንዳላሰሩን እነሱ የኛ ጠባቂዎች ብቻ መሆናቸውንና የሚጠብቁንም ለኛ ደህንነት እንደሆነ ነበረ። ስለዚህም በጠላትነት ከመፈራረጅ ይልቅ በኢትዮጵያዊነት ለመግባባት እንሞክር ነበረ። ስለዚህ ነው ትምህርት ቤት ነው ብዬ የማየው። ቢቢሲ፦ በርካቶች አሁንም ድረስ አንተ ያለህበትን ተውኔት ለማየት ይጓጓሉ። ልክ እንዳንተ ሰፊ የምንልለት ወጣት ተዋናይ ማየት ያልቻልነው ለምንድን ነው? ደበበ እሸቱ፦ መጀመሪያ እኔን አያችሁና ወደዳችሁ፣ ሌሎች ተዋንያንን ግን አሉ። ቢቢሲ፦ ቢኖሩ አናያቸውም ነበር? ደበበ እሸቱ፦ አሉ፣ በቲያትሩም በፊልሙም አሉ። ቢቢሲ፦ ከነ ሙሉ አለም ታደሰና አለማየሁ ታደሰ ወዲያ በቲያትሩ ላይ ስማቸው የሚነሳ ተዋንያኖች አሉ? ደበበ እሸቱ፦ እነሱም እኮ የኔ እድሜ አይደሉም። ቢቢሲ፦
ነገር ግን ተተኪ ወጣት የምንላቸው አይደሉም። ደበበሸቱ በርግጥ ወጣት አይደሉም። ችግሩን ግን ለይቶ ለማወቅ ያስፈልጋል። እነዚህ ልጆች የሚያገኙት ዮርዳሙዝ አነስተኛም በመሆኑ ከቲያትር ይልቅ ወደ ፊልሙ ያደላሉ። ክፍያው ቢስተካከልና ለመኖር የሚያስችል ገቢ ቢያገኙ መድረክ ላይ ይቆዩ ነበር። በርካታ ባለሙያ መድረክ ላይ መታየት መስራት ይፈልጋል። አሁን በቅርብ የተከፈተው መንታ መንገድ አለ። ማን ያዘዋል የተረጎመው እምዬ ብረቷ ቲያትርም አለ። እዚያም ላይ ብዙ ልጆች አሉ። ግን ብዙ ፈተና አለው። ደሙዛቸው ቢስተካከልላቸውና ለመኖር የሚችሉበት ገቢ ቢያገኙ በርካታ ወጣት ተዋንያንን መድረኩ ላይ እናያለን። ደግሞ ወጣቶቹ ሐሳብ አላቸው። ቢቢሲ ጠቅላይ ሚኒስትሩ ባዘጋጁት ገበታ ለሸገር የራት ግብዣ ላይ እነ ሰለሞን ዓለሙ በህንድ ተይዞ ከነበረው የመላ አገሪቱ ዛፍ የመትከል ክብረ ወሰን ሐምሌ 21 መስበር የሚያስችል ጀመቻ ለማካሄድ አስበዋል። ስንት ችግኝ ነው ለመትከል ያሰባችሁት? ደበበሸቱ ህንድ 100 ሚሊዮን ዛፍ በመትከል ክብረ ወሰኑን ይዛለች። እኛ በመላ አገሪቱ 200 ሚሊዮን ችግኝ ለመትከል ነው ያሰብነው። ቢቢሲ በቅርብ ጊዜ ውስጥ በትወና ወይም በዝግጅት መድረክ ላይ እናይሃለን። ደበበሸቱ በቴሌቪዥን አላየኸኝም? ቢቢሲ አዎ፣ ደርሶ መልስ ላይ። ደበበሸቱ አንድ ሰውም ቲያትር ትሰራልኛለህ ብሎኝ ጽሑፉን ለማየት እየጠበቅኩ ነው። ከወደድኩት ሰራዋለሁ፣ ካልወደድኩት አልሰራውም። ቢቢሲ ስሙን የምናውቀው ደራሲ ነው? ደበበሸቱ እኔም አላውቀውም። አንድ ጥሩ ድርሰት አለኝ ብሎኛል። በኩራትም እኔም የምኮራበት ደራሲ ነው። ድርሰቱን ያምጣውና እንተያያለን። ቢቢሲ ካሁን በኋላ ከዚህ ሰው ጋር ሰርቼ በቃኝ የምትለው ሰው አለ? ደበበሸቱ እኔ ቲያትር አይበቃኝም። ማዛ ወርቁ እግዚአብሔር ይስጣት ደርሶ መልስ ላይ ከማከብረው አለማየሁ ታደሰ ጋር እንድገናኝ አድርጋኛለች። ገና ከእስር ቤት እንደወጣው ጋሽ ደበበ አብረን እንስራ ብሎኝ ከሰለሞን ቦጋለ ጋርም ሰርተናል። ከሌሎቹም ጋር ብሰራ ደስ ይለኛል እና ከእንግዲህ በኋላ ከገሌ ጋር ብሰራ የምለው ሰው የለም። ቢቢሲ ደበበ በጣም ወደ መንግስት እየተጠጋ ነው ብለው የሚተቹ ሰዎች ገጥመውኛል። ደበበሸቱ ደግ አደረኩ። ቢቢሲ ለምን? ደበበሸቱ ነጻነቴን የሰጠኝ ጠቅላይ ሚኒስትር ዶክተር አብይ አህመድ ነው። ሌላ ማን ሰጠኝ? ዶክተር አብይ አህመድ ነው በነጻነት የመናገር መብቴን የመለሰልኝ። ዶክተር አብይ ነው ቤተ መንግስት ያስገባኝ። ዶክተር አብይ ነው ፕሮግራም ምራልኝ ያለኝ። ከመሸማቀቅና ማናየኝ ከሚል መሳቀቅና መገላመጥ ያወጣኝ ዶክተር አብይ ነው። ስለዚህ ያደላሁት ወደ መንግስት ሳይሆን ወደ ዶክተር አብይ ነው። ለእሱ ደግሞ መልሴ ደግ አደረኩ ነው። ቢቢሲ በርግጥ ጠቅላይ ሚኒስትሩን በዚህ መልኩ የምትደግፋቸው ከሆነ ስህተት ሲሰሩ ብትመለከት ለመናገር ድፍረቱ ይኖርሃል? ደበበሸቱ መንገድ ፈልጌ ነግረዋለሁ። ለጠቅላይ ሚኒስትሩ እነግረዋለሁ እንጂ ከጀርባ አላማው። ምክንያቱም በአንድ ቀን ሁሉንም ነገር መስራት እንደማይችልና አንድ ሰው መሆኑን አውቃለሁ። በፊት ካሉ ሰዎች እሱ ያበላሸ ቢቀጥል ይሻለኛል። ሌላው ቢቀር ትንሽ የዲሞክራሲ ጭላንጭል አሳይቶኛል። እነዚያ ደበበ ከመንግስት ጋር ገጥሟል የሚሉ ከዚያኛው መንግስት ጋር ገጥመው ይሆናል። ስለዚህ ይናደዳሉ። የዶክተር አብይ ደጋፊን ሲያዩ አይናቸው ደም ይለብሳል። ካንጋፋው አርቲስት ደበበሸቱ ጋር ከቢቢሲ ጋር የነበረውን ቆይታ እንዲህ አቀርበንላችኋል። ዩቲዩብ ቻናላችንን ሰብስክራይብ በማድረግና የፌስቡክ ገጻችንን ላይክ በማድረግ በወዳጅነት እንቆይ። ፈጣን ታማኝና መረጃዎችን ያግኙ።